ሰላሙ እንደተናገራችን ማን ይጠብቃል ከሁላችን ሙጣላት መጋጨታችን ቹጋሩን ጅሙና መጣሉን ሁሉም ቦሰተኛ አሁንና ትጓዝን ብጥፋት ይጎዳና እስከ ዛሬው አልፎ የዶምና እስኪኑ መካከር እንድእግና እስኪ ለአዲሱ አመት ለሀገራችን በሰላም በፍቅር እንድትኖር ለምትፈልጉ እጃችሁ ከፍ አርጋችሁ ከኔ ጋር እንጫወታለን ያለ ድንቅርናል ውሃችን ቤት ሰርቶ ልባችን ቢሞክርን አንሶ ማብሉን ለስንቱ ህይወት አቡላሽ ያበራሽ ጥባሳ ላይ ውሳታ ይጫወት ዮሚሶ ማካሉ ይስማ ለፍስስ ሀይታብስ ሰላም እንድትናገራችን ይጠብቃል ከሁላችን ሙጣላት መጋጨታችን ችግሩን ጅሙን አመጣሉን ሁሉም ቦሰተኛ ሆኖና ትጓዝን ብጥፋት ይጎዳና እስከ ዛሬው አልፎ የዶምና እስኪኑ መካከር እንድእግና ቶሮኝነት ቂም በቀል ለዘረኝነት ክፉ ነው የነፉ ክክር ቤታቸው ሳይዘጋ ነው የሚያድሩ ላሉ ፎክሮምቲ ዛሬ ለቤት አይሶራምና ታርቆን እንጆምር በአዲስ አመት በፍቅሪ እንደገና ለኔ ሞዳቻለ ያለ እንኳን ለ2016 አመት በሰላም አደረሳችሁ ባይ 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 ለኔ ሞዳቻለ ያለ ፒስ አውት